እናትና እህቱ ደህና ናቸው? ደህና ናቸው። ምን ነው ልጄ ችግር አለ እንዴ? ስሚ አንቺ ቤት ውስጥ ማንም ሰው የለም እያዳምጥሽ ምን ሰማይ ቢያንጋጥጡልሽ ከሰማይ ወርድ ማማ ላላህ ብለው ይንገሩ ምን አጥፍቼ ነው እንደሚናገሩ እኔስ ልጅ አይደለም አንቺ ማንሽ ማን የማትወልጂ ማን እባክሽ ለቀቀኝ ታረጊ ምን አለ ከልጅት ከሻላይ ብትወርጂልኝ ዘረቢስ ባታረጊ ማዬ እኔ እኮ መውለድ አልችልም ማን እኮ ነኝ አውዝ ቢላሂ ሚነ ሸይጣን ረጂም ለምን ልጄ ዘር የሌለኝ ዘረቢስ ነኝ አይዞሽ ልጄ ትወልጃለሽ አይዞሽ ለምን አትወልጂ አይዞሽ መቼ ማዬ አሲ እስከዚህ ድረስ ነበር የማን ደረጃሽ ባላህ ተስፋ ትቆርጫሽ መርየምን መላእክቱ ጅብሪል በሰው ተመስሎ ቀርቦ ወንድ ልጅ ትወልጃለሽ ሲላት ምን እንደመለሰችለት አታስታውሽም ልጄ ወንድ ያልቀረበኝ ሲሆን እንዴት ወልዳለሁ ባለችው ጊዜ እሱም ባላህ ቀላል ነው አላት ታዲያ መርየም ነብዩ ኢሳን አለይሂ ሰላም አርግዛ አልወለደቻቸውም እንዴ ነብዩ ኢብራሂምን አለይሂ ሰላም መላእክቱ መጥቶ ትወልዳለህ ብሎ ሲያበስራቸው የኢብራሂም ሚስት ሰምታ በነገሩ በጣም የተገረመችውና እኔ ያረጀው የነጠፍኩ ሲሆን እንዴት ወልዳለሁ አለች አላህ ግን ያሻውን ሰሪ በመሆኑ ለኢብራሂም በስተርጅና ኢሳቅን አለገሰ ዘከሪያ ልስጠኝ ብሎ በተማጸነ ጊዜ አላህ የህያ በሚባለው ወንድ ልጅ እናበስራለን ሲለው ዘከሪያ ተገርሞ እኔም ያረጀው ሚስቴም ያረጀች የማትወልድ ማን ስትሆን እንዴት ለኛ ልጅ ኖረናል ባለ ጊዜስ ለአላህ ቀላል በመሆኑ ዘከሪያና ሚስቱ በስተርጅና ያህያን አልተለገሱ ታዲያ ይሄ በሁሉ ነገር ላይ ቻይ የሆነ ጌታ ባንቺ ማህፀን ውስጥ የልጅ ኒዕማ ማስቀመጥ ይሳነዋል አላህ የልግስና ባለቤት ነው አላህ ይለግስሽ ልጄ አላህ ይለግስሽ የዓለማት ጌታ የሆነው ቸርነቱ የሚያምረው ጌታ ቆንጆ ሳሊህ የሆነ ልጅ አላህ ይወፍቅሽ ወልደሽ ከብደሽ ትዳርሽ ያማረ እንዲሆን አላህ ይርዳሽ
ሰላም አለይኩም ማይ ደህና ነሽ? ዛሬ ፈልጋለሁ። ምን ነው በሰላም? ሰላም ጦርነት ዛሬ ይለይልናል። ለመሆኑ ስታይኝ ዕቃ መስልሃለሁ? ምን እያልሽ ነው ማይ? ዛሬ ቁርጡን ልትነግረኝ እፈልጋለሁ። ከዚህ በላይ መታገስ አልችልም። ስለምን እንደምታወሪ አልገባኝም። አውቆ የተኛ ቢቀሰቅሱት አይሰማም። ያወቅክ አታልቀኝ፣ አትሸፋፍ። ልጅ እፈልጋለሁ። ታዲያ ይሄ እኮ የኔና የሷ ጉዳይ ነው። አንቺ ለምን እንደምትጨነቂ አይገባኝም። የኔም ጉዳይ ነው። ዘሬ እንዲቋረጥብኝ አልፈልግም። ሳልሞት ልጅ ማየትና መሳም እፈልጋለሁ። ለምን ታግሰሽ አትጠብቂኝ ማይ? ኢንሻአላህ እንወልድልሻለን። በቃኝ፣ አልታገስም። አትሸንግለኝ። ቁርጤን ብቻ ንገር። እሺ ቀስ በይ፣ ይሰማል ማይ። ዛሬ ምን ብትለኝ አልሰማህም። እናትህ ነኝ። ሳላዝንብህ የልጅ ልጅ አይቼ እንድሞት ብታደርግ ምን አለ? እሺ ምን ላድርግ? መፍትሄ ካለሽ ስጪ። ይቺን ዘረቢስ ከሲና ፈተህ ሌላ አግባ። ያሲን አንድ ነገር እሺ በለኝ። በአላህ ይሻለው። ምንድነው እሺ? ፍታኝ፣ እናትህን አስደስት። ምን? ኢና ሊላሂ ወኢና ኢለይሂ ራጂዑን። እባክህ ያሲን እናትህን አታሳዝን። በቃሽ። እኔ በምንም አይነት ሁኔታ አንቺን አልፈታም። ሁሉም ኒዕማ የሚከጀለው ከአላህ ነው። አላህ ማንንም የማይበድል ቸር ጌታ ነው። አሲ እሺ፣ ሁለተኛ ሚስት ልፍቀድልህ፣ አግባና ውለድላቸው። ኧረ አሲ፣ አላህ ታጋሾችን ይወዳል ትይኛል ነበር። አቃተኝ፣ አልቻልኩም። እሺ ካላልከኝ ደግሞ እዚህ ቤት አልኖርም። እማዬ፣ በጥቂት ቀን ውስጥ እኔም እሷም ይሄን ቤት ለቀን መውጣታችን አይቀርም። ቤት እስክናገኝ ብቻ ታገሽ። እስከዛሬ አንቺ እናቴን ብዬ እንጂ የራሴ ኑሮ ሳይናፍቀኝ ቀርቶ አይደለም። አላልኩ? አስተብትባ አስደግማብህ። ተይ እማዬ፣ አላህን ፍሪ። ተይ ወንጀል አትናገሪ። ተይ እማዬ። አይ ወዲያ ወንጀል ይሁን ጽድቅ አንተ አትነግረኝ።